Jalapeno paper, that's and ትልቅ ሽንኩርት ይሄ በሶዳ ነው ፍሬሽ ካላችሁ ፍሬሽ በሶዳ ነው እንደዚህ አይነት መልኩ ትከፍቱታላችሁ ማለት ነው እና እንቀጥላለን አሁን ይፈጫል ማለት ነው እና ቀዩ ነው ይወጣል ማለት ነው ቀይ ዳጣ ማለት ነው ከዛ ባሻገር አረንጓዴው የባለፈው የዋይት ይሄኛው ማሳይቻችኋለሁ ግን ሁለተኛ ተፈልጎ ነው ሰው ስለጠየቀኝ ነው ለኛ ማለት ነው እንደዚህ መልኩ ማዘጋጀት ይቻላል ሌላው ቅመማት መጨመር ከፈለጋችሁ ጨው ነው ከዚህ በኋላ ጨው ብቻ ነው መጨመር ከፈለጋችሁ ወደ ዕቃው ውስጥ ስታስገቡ ያው በሂደት ይለዋል ማለት ነው እንደዚህ ካደረጋችሁ በኋላ ወደ ፕሮሴሰሩ አስገቡና ፈጭቼ አሳያችኋለሁ
በእንደዚህ መልኩ ከጨመራችሁ በኋላ ሁሉንም መጨመር ነው አንድ ጊዜ። Okay. ከዛ ቤዙን እንደዚህ